ይታያችሁ ከሆነ አላቅም ዝናብ እየጣለ እቃ እናዘጋጃለን የምናቦካበት በመቀጠል 5 ማንኪያ የሚሆን ዱቄት ፓውደር እናደርጋለን በመቀጠል 2 ማንኪያ ስኳር እናደርጋለን እርሾ አንድ በትልቁ የሾርባ ማንኪያ ሳይበዛ በትንሹ ጨው ዘይት እናረጋለን ሩብ ኩባያ የሚሆን 2 ኩባያ ሞቅ ያለ ውሃ ዱቄት እናደርጋለን ይሄን አድርጋለሁኝ አሁን እያቦካን እያየነው እንጨምራለን ካነሰው ማለት ነው እንጨምራለን ዱቄት በዚህ መልኩ አብኩቻለሁኝ ማለት ነው አሁን ሽፍን አድርገን እናስቀምጣለን ሽፍኛለሁኝ አሁን እስከሚነፋልን ድረስ እንጠብቃለን ግማሽ ሰዓት በቂው ነው በግማሽ ሰዓት ውስጥ ይነፋል ብዬ ተስፋ አደርጋለሁኝ ቀጥለን የፈጨነውን ቀይ ሽንኩርት ቲማቲምና ነጭ ሽንኩርት እንገለብጣለን ዘይት እናደርጋለን ከላይ ጠማጥም ማጂውን እናደርጋለን ቲማቲም ሳልሳ ማጂ እናደርጋለን ጨው እናደርጋለን ትንሽ ውሃ እናደርጋለን እንደምታዩት እንደዚህ ሆኖ ነፍቶልኛል እንደውም ፕላስቲኩን ሁሉ እንትን ብሎ ወጥቷል እንደምታዩ በጣም ቆንጆ ሆኖ ነፍቶልኛል ማለት ነው እንከፍተዋለን ማሻአላ ተባረከላ ቆንጆ ሆኖ ነፍቶልኛል የቆራረጥን በክብ በክቡ በምንፈልገው መጠን ያህል እናደርጋለን ማለት ነው እንደዚህ ያደረግን እናደርጋለን ትንሽ ዘይት እናደርጋለን መዳመጫችን ላይ ሾይ ዘይት ሀጠይት አሻን ማይምስክ ከዚያም እናደርጋለን እንዳምጣለን እኩል አድርገን ነው የምንዳምጠው በአንዱ በኩል ስስ በአንዱ በኩል ወፍራም እንዳይሆንብን በዚህ መልኩ ዳምጬ ጨርሻለሁኝ እኔ የምፈልገው ሳሳ ሲል ስለሆነ ሳሳ አድርጌዋለሁኝ እናንተ በምትፈልጉት መጠን መዳመጥ ትችላላችሁ በሹካ እንደዚህ ያደረግን ጠቅጠቅ እናደርጋለን መልኩም ያምራል በኋላም ደግሞ ሶስ እናደርግበት ይይዛል ማለት ነው ከዚያም በኩባያችን እንደዚህ የብረት ቢሆን ጥሩ ነው ቅርጹን በደንብ አድርጎ ያወጣልናል እንደዚህ ያደረግን በዚህ መልኩ አዘጋጅተናል ማለት ነው እንደዚህ አድርገን ጨርሰናል ማለት ነው ፍሬዘር የምናስገባው ከሆነ አሁን እንደዚህ እንዳለ ፍሪጅ ውስጥ ኦቨን ውስጥ አስገባዋለሁኝ ማለት ነው ነገር ግን ወዳውን ፍሬሽ ሰርተን የምናዘጋጅ ከሆነ ሶሱን አሁን ነው የሚደረገው እኔ ግን ይሄ ፍሬዘር ውስጥ የሚገባ ስለሆነ አሁን ኦቨን ውስጥ አስገባዋለሁ
ከዚላ የሰራነውን ሶስ እናደርጋለን ብስምላ ከዚያም እንደዚህ አርገን እንዳይጨፈላለቅብን በኋላ ላይ ፎሮን ውስጥ ስናስገባው እንዳይጨምላለቅብን እንደዚህ አርገን ትንሽ ብቻ ጫን ጫን ነው እናደርገው መሃሏ ላይ ብቻ ማለት ነው ከዚያም ሽንኩርት እናደርጋለን ከላይ በመቀጠል ቲማቲም እናደርጋለን ጠማጥም አሁን ደግሞ ፍልፍል ሮሚ እናደርጋለን ወይም ደግሞ የማይፋጀውን ቃሪያ እናደርጋለን ማለት ነው ዘይቱን እናደርጋለን ከላይ ጅብናችንን እናደርጋለን ማለት ነው በዚህ መልኩ አዘጋጅተን ጨርሰናል አሁን ፎሮን ውስጥ እናስገባለን ኦቨን ውስጥ ማለት ነው መጀመሪያ ከታች አብስለን ከዛ ደግሞ ከላይ እናበስላለን ማሻአላ ተባረከላ አሁን ደግሞ ከላይ እንለኩሳለን ማለት ነው ከታች በስሏል እንደምታዩት በዚህ መልኩ ሰርተናል ማለት ነው ይሄው እንደምታዩት ከታች ብቻ ነው ያበሰልኩት ይሄ ማለት አሁን ሲቀዘቅዝልኝ ፍሬዘር ውስጥ የማስገባው ነው ማለት ነው ላሳያችሁ አያችሁት ከታች ብቻ የበሰለ ነው ማለት ነው አሁን ይሄ ከቀዘቀዘ በኋላ ፍሬዘር ውስጥ አስገባዋለሁ እንዴት እንደማስገባ አሳያችኋለሁ እንግዲህ እንደምታዩት ይሄን በሚመስል መልኩ አዘጋጅቻለሁኝ አሁን ኪስ ውስጥ እናስገባለን አሳያችኋለሁኝ ለረመዳን ስራ ከሚበዛባችሁ እንደዚህ አድርጋችሁ መገላገል ትችላላችሁ ማለት ነው ፕላስቲክ አዘጋጅቻለሁኝ አሁን እንዳልኳችሁ ሆኔ ፍሬዘር ውስጥ ላስገባው ስለሆነ እንደዚህ አድርጌ የሚበቃኝን ያህል አደርጋለሁኝ ማለት ነው የሚበቃችሁን ያህል እንደዚህ አድርጋችሁ ሽፍን አድርጋችሁ ማስቀመጥ ነው ማለት ነው ፍሬዘር ውስጥ እንደዚህ አድርጋችሁ ታስገብታላችሁ ማለት ነው እንግዲህ ውድ ተመልካቾቼ ይሄንን በሚመስል መልኩ ሰርቼ ጨርሻለሁኝ እንደምታዩት በጣም የሚያምር የሚጣፍጥ ፒዛ ሰርቻለሁኝ ሁላችሁም እንደምትወዱት ተስፋ አደርጋለሁኝ ቪዲዮዬን ሼር ላይክ ሰብስክራይብ በማድረግ የቻናል ቤተሰብ ይሁኑ ሌላ ቪዲዮስ ከምንገናኝ ቸር ሰንብቱ